ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ። ሰላም ለእናንተ ይሁን ውድ የኢሳት አድማጭ ተመልካቾቻችን። የሁሌ ዳጉ ሰዓታችን ላይ ትገኛላችሁ። የሁሌ ዳጉ ሰዓታችን በሁለት ምዕራፎች የተከፈለ ነው። የዳጉ ሌላው ገጽና ዳጉ መስታወት። ቀዳሚው ሰዓታችንን የሚወስደው ዳጉ መስታወት ነው። የዳጉ መስታወታችንን ተከትሎ ደግሞ ባለፈው ሳምንት ከአቶ ሙሴ ጥላሁን ጋር የነበረንን ጥሩ ቆይታ የምትታደሙ ነው የሚሆነው። ቆይታችሁ ጥሩ እንዲሆን ተመኘው። የኔ ያለም ካሳሁን ከመላ ስቱዲዮ ባለሙያዎች ጋር በመሆን የአካል ጉዳትን ለማስተናገድ በጾታ በቀለም በሃይማኖትና በመሰል ልዩነቱ የተለየቱ የሚሰጥ ጉዳይ አይደለም። የአካል ጉዳት ጉዳይ ሰው የመሆን ጉዳይ ነው። ማንም ቢሆን ከአካል ጉዳት ነፃ ለመሆን ዋስትና የለውም። እንኳን ለሴቶች ቀን በሰላም አደረሳችሁ ይያልን። የሴት አካል ጉዳተኞችን መብት ባለመንፈክ የጤና አገልግሎቶችን ትምህርትን ስራና የኢኮኖሚ ተጠቃሚነትን እንዲሁም የመሰረተ ልማቶችን ተደራሽነትን በመፍጠር የእኩል ተጠቃሚነታቸውን በአካታችነት እናረጋግጥ በማለት ኢሳት ቴሌቪዥን የሁሌ ዳጉ ዝግጅት ክፍል መልእክቱን ያስተላልፋል። ዳጉ መስታወታችን በዛሬው ዝግጅታችን ዓለም አቀፍ የሴቶች ቀንን ምክንያት በማድረግ የሴት አካል ጉዳተኞችን የመብት ተጠቃሚነትና ሌሎች አካል ጉዳተኞችን መብቶችና አፈጻጸማቸው ላይ ትኩረት ያደርጋል። ከህግ ባለሙያውና አማካሪ ከሆኑት ከአቶ ይርሳው ዘውዴ ጋር የሚኖረን ቆይታ የመጨረሻው ክፍል እንዲህ ተሰናድቷል። መልካም ቆይታ። የሴት አካል ጉዳተኞች መብትን በተመለከተ የሚወጡ ህጎች አሉ ወይ? የሚወጡ ሴት አካል ጉዳተኞች ጉዳይ መጀመሪያ መታየት ያለበት እንደ ማንኛውም ሴት ነው። ማለት ሴት በመሆናቸው የሚደርስባቸው መድሎ አለ። ስለዚህ ይሄ በሴዳው ኮንቬንሽን ወይም በሴቶች ላይ የሚፈጸሙ መድሎችን ለማስወገድ የወጣ ዓለም አቀፍ ኮንቬንሽን አለ። ስለዚህ በዛ ኮንቬንሽን ስር ራሱ ሊታይ ይገባል እንደ ማንኛውም ማለት ነው። ከዛ ባሻገር ግን የተባበሩት መንግስታት የአካል ጉዳተኞች መብቶች ጥበቃ ስምምነትም ለብቻው የሴቶች አካል ጉዳተኞች ብሎ በአንቀጽ ውስጥ አካቷቸዋል፣ ለይቶ ማለት ነው። ምክንያቱም እዛ ላይ የሚደነግገው ምንድን ነው? ሴቶች ሴት በመሆናቸው ከአካል ጉዳታቸው ደግሞ በዛ ላይ ተጨማሪ በመሆኑ የሚደርስባቸው ከፍተኛ በደል መድሎ አለ። ለምሳሌ ለጥቃት የመጋለጥ ኔግሌክትን ይጨምራል። ማለት ሰብአዊ ክብር ያለመስጠት ይጨምራል። ለወሲባዊ ጥቃቶች የመጋለጥ የስነ ተዋልዶ ጤና አገልግሎት በበቂ ያለማግኘት፣ እንደውም እንደማንኛውም ሰው እኮ እርግጥ የአካል ጉዳተኞች በአጠቃላይ ነው የወንዶችንም ይጨምራል፣ ግን ሴቶቹን ደግሞ በተለይ ጋብቻ እንኳን የመመስረት መብት ያላቸው መሆኑን ያለመገንዘብ ቤተሰብ የማፍራት እና ልጅን ወልዶ የማሳደግ መብትም እንኳን የሌላቸው መሆኑን እስከዛ ድረስ እኮ በጣም በከፋ ሁኔታ የሚያስቡ ሰዎች አሉ፣ ያ ግንዛቤ ያላቸው ሰዎች አሉ። ስለዚህ ኮንቬንሽኑ ይህን ግምት ውስጥ አድርጎ የእነሱን ጉዳይ ለብቻው አካቶታል፣ በተለያዩ ድንጋጌዎች ውስጥ ማለት ነው። በተለይ ግን በአንቀጽ 6 ይመስለኛል በደንብ እነሱን ጉዳይ አካቷል። ስለዚህ አካል ጉዳተኞች እንቅስቃሴ ውስጥ ተለይቶ ትኩረት ተሰጥቶት የተካተተ ጉዳይ ስለሆነ ይህንንም በተለያዩ ህጎች ውስጥም እንዲሁ ማካተት ያስፈልጋል። ለምሳሌ በስራ ስምሪት ህጉም ውስጥ እኮ የሴቶች ተካቷል። የአካል ጉዳተኛ መብቶች ላይ የስራ ስምሪት ህጉ ላይ የሴቶችም እንዲሁ ተለይቶ ተጠቅሷል። እና ይህን ድርብ የሆነ መድሎ አድሎ ግምት ውስጥ በማስገባት ስምምነቶቹ እና ህጎቹ እነዛን ይወስዳሉ። ግን አሁን በምንፈልገው መጠን ሄደዋል ማለት አንችልም። በጣም ብዙ ይቀረዋል። በደንብ በትምህርት በጤና በስራ ስምሪት በመሳሰለው በደንብ ሊወጣ ይገባል። ምክንያቱም ሞር ፎከስ የሚያደርገው ወይም ትኩረት የሚሰጠው እንደ አጠቃላይ አካል ጉዳተኛ ብሎ ነው። ምናልባት የሴቶችን በመጠኑ ያነሰዋል በየድንጋጌው ላይ፣ ግን የበለጠ ጎልቶ ሊሰራበት የሚገባ ነው እሱም።
የአንዳንድ ፖሊሲዎች መመሪያዎችን በሚወጡበት ጊዜ አዋጁም ጭምር መጀመሪያ እንግዲህ በ1986 ጀምሮ የመጡትን ዋና ዋና ህጎችን እያነሳ እንደተጫዋወት ነው ሁሉ እዛ ጋር ራሱ አካል ጉዳተኛው ተሳታፊ ሆኖ ሀሳብ እንዲሰጥና ልዩ ፍላጎቱን መናገር እንዲችል ወይም ደግሞ ማረሚያ እንዲሰጥ መደረግስ አንድ ውጤት አያመጣም ወይ? መጀመሪያ አሁን የዚህ የአካል ጉዳተኞች ዓለም አቀፍ ስምምነት አንዱ የሚያነሳው ነገር ምንድን ነው? የአካል ጉዳተኞች ራሳቸው በህግ አወጣጥ፣ በፖሊሲ አወጣጥ፣ በውሳኔ አሰጣጥ፣ በፕሮግራሞች እና በፕሮጀክቶች በተለያዩ በእንደዚህ እነዚህን በመሳሰሉ ጉዳዮች ውስጥ እንዲሳተፉ መደረግ አለበት ነው። ተሳታፊ መሆን አለባቸው ነው። እንግዲህ ለማሳተፍ በማህበራቸው አማካኝነት ይሆናል፣ በግልም በመጋበዝ ይሆናል፣ መንግስት ተቋማት ውስጥ በሚወክሏቸው አካባቢ ሊሆን ይችላል። ነገር ግን አሁን እነዚህ ሁሉ ህጎች ሲወጡ አካል ጉዳተኞችን ያሳተፉ ናቸው ለማለት እኔ ባለኝ መረጃ አይቻልም። እንደውም ህገ መንግስት ከወጣ በኋላ አንድ ጥሩ ነገር ያለው ምንድን ነው? የህዝብ ተወካዮች ምክር ቤት በተለይ አንድ አዋጅ ከመጽደቁ በፊት ለህዝብ ጥሪ ያደርጋል በሚዲያም አለው። እንዲህ አይነት ህግ ልናይ ስለሆነ ፍላጎት ያላችሁ መታችሁ አስተያየት ስጡ ብሎ ይጋብዛል። እሱ አንድ ጥሩ እድል ነው። እዛ ላይስ አንደኛ የማህበራት የአካል ጉዳተኛ ማህበራት በተነሳሽነት ሄደው ያንን ህግ ይሞግታሉ ወይ? እዛ ላይ ውስንነት እንዳለ ነው የምንረዳው። እንዲሁም የአካል ጉዳተኞችን በግል አሁን እኛም እኮ የህግ ባለሙያዎች ነን፣ ግን ሄደን እዛ አንሞግትም ከራሴ ጀምሮ ማለት ነው። ስለዚህ አሳታፊ ነው ለማለት አንችልም። አካል ጉዳተኞች በብዛት በአካል ጉዳተኞች ላይ በወጡ ህጎች እንዲሁም በሌሎች ህጎች የአካል ጉዳተኛን በማይመለከቱ ለምን ሄደው ያ ህግ እኔን ይጎዳኛል ወይስ ይጠቅመኛል? በአንድ ወይም በሌላ መልክ በተዘዋዋሪ መንገድ እኮ አንድ ህግ ቀጥታ አካል ጉዳተኛ የማይመለከት ሊሆን ይችላል። ነገር ግን ህጉ በሚታይበት ጊዜ በአንድ ወይ በሌላ መልኩ የአካል ጉዳተኛ የሚነካ ሊሆን ይችላል። ስለዚህ በነዛ ላይ በህጎች ላይ በአጠቃላይ አወጣጥ ላይ ማንኛውም ህግ ሲወጣ ንቁ ሆኖ እስቲ ይህን ህግ ለየው፣ እንፈትሸው፣ እንየው የአካል ጉዳተኞችን ጥቅም ይጎዳል ወይ በአንድ ወይ በተዘዋዋሪ መልኩ ወይ ሳያውቀው ሊሆን ይችላል ብሎ መፈተሽ ያስፈልጋል። ከዛ ውጭ ግን አብዛኛው ህግ ደግሞ የአካል ጉዳተኛውን ይመለከታል። ስለ ግብርና ብታወጪ፣ ስለ ብድር፣ ስለ ባንክ ብታወጪ፣ ስለ ፋይናንስ ጉዳይ ብታወጪ፣ ስለ ጤና፣ ስለ ትምህርት ብታወጪ አካል ጉዳተኛውን የማይነካ ህግ የለም። ስለዚህ እነዛ ህጎች ላይ መሳተፍ ላይ ከፍተኛ ውስንነት ነው ያለው። አንዱ በጣም መሻሻል ያለበት ይሄ ነው እና መንግስትም ማሳተፍ አለበት። እዛ ስምምነቱ ላይ አንዱ ይሄ ነው፣ መንግስት በእነዚህ ጉዳዮች ላይ አካል ጉዳተኞችን ማሳተፍ። ስለዚህ ጥሪ በማድረግ ማህበራትን በመጋበዝ የአካል ጉዳተኛ ጉዳይ ተሟጋቾችም እንደዚህ ወጣ ብለው የሚታወቁ ካሉ እነሱን በማሳተፍ ተሳትፎ መጨመር አለበት ብዬ አምናለሁ። እስቲ ስለ አፈጻጸም እናውራ። እንግዲህ በወፍ በረር የነካካናቸው በእርግጥ ጥልቅ የሆኑ ሀሳቦች መነሳት ያለባቸው በርካታ ጉዳዮች ይኖራሉ። ግን ወደፊት በዝርዝር አንድ በአንድ በተነሱት አምስቱም ጉዳዮች ላይ በዝርዝር የምናነሳቸው ጉዳዮች ቢኖሩም እንኳን ተግባራዊ ለማድረግ ያለው ሁኔታ ምን ይመስላል? አሁን በሀገራችን እንግዲህ ከተግባራዊነቱ አንጻር ያው አሁን ለምሳሌ በህጎች ውስጥ የማካተትን ጉዳይ በምናይበት ጊዜ እንግዲህ መጽደቁ አንዱ የመጀመሪያው ነገር ነው። መንግስት ተቀብሎ ያን ማጽደቁ ማለት ነው፣ ቁርጠኝነቱን ወሰደ ማለት ነው። አሁን መንግስት ቁርጠኝነቱን አሳይቷል በማጽደቅ። ይሄ ከፍተኛው እርምጃ ነው። ከዛ በኋላ በተለያዩ ህጎች ውስጥ የማካተት ለምሳሌ የስራ ስምሪት ህጉ ራሱን ችሎ በኋላ ወጥቷል። በ2000 ላይ አዋጅ ቁጥር 568 የሚባል ለብቻ ወጥቷል። ዘርዘር ብሎ ማለት ነው። በደንብ የአካል ጉዳተኞች መብት ተጠቅሶ እንደውም ተመጣጣኝ ማመቻቸትም እንዲደረግላቸው ጭምር ማለት ነው የሚጠቅስ። የአካል ጉዳተኞች መብት የሚጥስም ካለ በቅጥር በእድገት በመሳሰለው በስራ ስምሪት ጉዳይ የወንጀል ተጠያቂነትም ጭምር የገንዘብ ቅጣት ቢሆንም እና ገንዘብ ቅጣቱ ብዙም ባይሆንም ግን ጅምሩ ጥሩ ሆኖ በገንዘብም እንደሚያስቀጣ እዛ ውስጥ ተካቷል። አሁን እነዚህ ነገሮች አንድ ማሳያ ናቸው። ከዚያ ውጪ የአስፈጻሚ አካላት ማቋቋሚያ ህግ የሚባል አለ። በየጊዜው የሚሻሻል ነው፣ በየጊዜው የሚታደስ ነው።
نا يمنجست تقامات بوم نزي مستير مسابيت وجه تطاري مسابيت وجه منوش ميكو أقام بتنو يمستير وجه مكربيت أوالات بمولو سلت أنا شو من دونه يي عندنا مينستير مسابيت سلت أم من دونه بيجي زي وشاشالان عندو مسابيت كله لوغاري واحد على ليال على ديسك قاقامال إنت جالارلو ينزا سلت أنا ميوسان بيت هجالة زهجلاي بتلك أصلاً كهولات شوست أم تمر الجمرو أوه كنت أفسد ذات أنا هولات شوست بالان كذا كذا وفيت ماله هيك تكرر تاني هولة مال لكن كذا جمرو من الدنيا لو عندان كسلاي يهول سلطان مي بالاله يهول مي مستير مسافر سلطان ماله يهول سلطان أيوه يتلقي سلطان الله يو نقد مستير راسو كان نقد قارئ يازالو يتنات بكال راسو الله ولا جن هولم بقول يا الله يو سلطان ده مو زرا زرا الزالي أنا تكامي دن قاعي جبوا من دنو هولم يا مستير مسافدوش نا تتاري تقوى ما تم بس راكي ولا لود ما لنو بمسار السرا هولو يا كل بدارين يشون قدا أكتو مسرة الله باشيو من دن قاعي الله تكتو يا هون تلك من نشان سلذي استراتيجي سيارتو اكد سيارتو سفلت سمو ريبورتم سيارغو ريبورتوست يا كلو دادنك بدأ مكاتت على بدمالو سلالي إيه عندون ليلوش نمو بمنجس سراتنك كواجلاي يقبالو كسراك تركا درجاتر كمساسلو غار مبتو كل مبتو كل تبقى يماغيت كدميام يماغيت أفرمات باكشن عندما أولن تاوي دقافن دي درق الله شو كدمين ساتا شو مالنم سالي تم تقرارا بنات أبقى الله شو ويم دمو وكل كاغنيو كزا غودا كليل بير غودا الحلوا وغار وكل نتو كاغنيو ام تكرارا من نتو كاغنيو لا كل غودا تنيو قدما يمستت اندوم بممريام هيدو يا سيفل سيرفيس كوميشن بابليك سيرفيس امبالو مالو ايفن بممريام هيدو انكو كسيتوچم انغدي يسيتوچم قدما كم ياغنيو توست ناچو جن بهولتو مكاكل دمو ليونا كمتا لا كل غودا تنيو ቀድሜ እንደምሰጥ ይጨምር በመመሪያ ሳይቀር ሴት አካል ጉዳተኛ ስትሆንስ አፈርማቲቭ አክሽን ላይ ሴቶች አካል ጉዳተኞችም እንደዚሁ ማለት ነው ስለዚህ የተለየ ድጋፍ እንዲደረግላቸው ማለት አወንታዊ ድጋፍ የማድረግ ነገር እየወጣ ነው የተካተተ ነው እዛ ላይ የተለያዩ ነገሮች ይኖሩን በዝርዝር ሲታዩ በርግጥ ምንነሱ ነገሮች አሉ ግን እነዛ ነገር እነዚህ ሁሉ ምንድናቸው አፈጻጸም ናቸው ሰራተኛ እና ማህበራዊ ጉዳይም እኮ ብሔራዊ ኮሚቴ አቋቁሞ የዚህ አካል ጉዳተኞችን سمنت تفصل سمنت كراتلان ريبورت أزعاجوم أزعاجتهم لالما كفو تكراتا أكل يأكلوا ده تيجي كنا فصل كونفنشن فصل سمي كتل مي كراتلا أكل لا لذا كوميتم ريبورت يأكربال توابر من استاد ما لسنو يأكربال سلذي أفصل سمو يهدنو جين بمن فلقو فتنة لنا مسرته لوت ليامت أو ميشيل فتنة لنا مهدي الله بات يان لما رجعني غدي أكلوا داتين يا مبادر كدميون موسادا الله باشوا راسا كيا أكلوا داتين يج هن نكر غلوس كابتو بدم ما غزي كباشوال من غستنم ما غزي كبار مالنو مت أيك هي درج اللي مالت زجاجي هي جود اللي نكر اللي مالت أسفل لقال مت أيك أسفل لقال سلالي أفس أسمو يه دبيونم يمي كباون يال بمفبل لقو فتنة لنا درجة ايه ده نقوله مالت ايشالو مكنياتهم بزويت مرتد دلالة جينا كالو ده دنيشالو بزويت انا دغاف اغلب الوقت ما جينا كالو ده دنيشالو تدر راشنا دم بتملك كتاه برام كبار شكرنا اللهم هذا ما هو كل راسوسين على جبتو ثالو جبتو ثالبلن بلب مولو الناس من ناقر نشلالن ونحن لمسالة بس فصامي يا كالت سلطان ناتك برو مزار الزروه جوست يان دانو مسرابيت يا بمسار او سرامال وسوم بمملك كتو قدام مالنو የጤና ወጤና የትምህርት ወጤምርት ማብራይ በማብራይ የኢኮኖሚ ዘርፎች በኢኮኖሚ ተጠቃሚነት ረገድ ሁሉም በሚመለከተው ጉዳይ ላይ ግን ያካል ጉዳዮች ጉዳይ አካቶ መሰረት አለበት ምን ያህል ተቋማት ያነ ጉዳይ ላውቁትም ብዙዎች አውቁትም ብዙዎች አውቁትም የሚያውቁትም ደግሞ ሊሄዱበት አይፈልጉም የሁሉ የግንዛቤ ችግር ነው ሊሄዱበት አይፈልጉም ያንን ደግሞ ራሱ የስቶካሽ ምክር ቤት ማድረግ ያለበት ነገር አለ እያንዳንዱ ተቋም ሪፖርት ያቀርባል ለስቶካሽ ምክር ቤት ሪፖርት ውስጥ እስኪ ያካል ጉዳተኞችን በተመለከተ የታለ የሰራው እኔ ራሴ እኮ እንደ ባለሙያ
بس تو كاش مكربيت جمجمة وشوست مساتف بتالة مالت ريبورتس الناكر نيدالة بس تو كاش مكربيكا يمين نساو من دنو اسكي سلاسي توش من أرجع شوال تقولوا إن نسال سلاكال قدر نوش من أرجع شوال لين نساو أنا أقعد من ياكم سلا تغنيو مالتنو بتالة يي يجمجمة مرتكلة سلا تغنيو يصير توش قدر من أرجع شو ملو تياكي كدامينو አካባቢ ጥበቃን በተመለከተም ነው ክሮስ ካቲንግ ሹም ይባላል ይሄ ዘርፈ ብዙ በሚባሉት ላይ የህፃናት የወጣቶች የሴቶች የአካባቢ ጥበቃ ምናምን ይነሳል ነገር ግን ያካል ጉዳተኞች ጉዳይ ምን አረጋችሁም ላይ ይነሳል ስለዚህ የህዝብ ተወካዮች ምክር ቤት ሪፖርት ያንዳንዱ ተቋም በሚያመጣለት ጊዜ ከናንተ ስራ አቋያ ያካል ጉዳተኞችን ተሳትፎና ተቀምነት በተመለከተ ምን ሰራችሁ ብሎ መጠየቅ አለበት እንደዚህ በሚጠይቅበት ጊዜ ነው ሚኒስትሮቹ نكو هونو كذا وهلا اكداكي وسطو كيلم اكدوست يلم لمثالي يا سواي مبتو تشافس اسام يونا بروجكت على زي هاجر لاي يانن ميكاتاتال اند بروجكت على نا كلو مساويتو سواي مبتوچن انديفسمو بانتنا بكداكي وساكاتو يتايقال كذا وهلا ام ريبورت يتايقال اقالو اني كتلايو مساويتوچ ميلاكو ريبورتوچ مالو ايفن يا سواي مبت بكدوست ايكاتد بزو مساويتوچ لاي ሪፖርት ውስጥ ማይኖር ምክንያቱም እቅድ ውስጥ የለም ያካል ጉዳተኞች ጉዳይ ጨርሶ እቅድ ውስጥ የለም አብዛኛው ተቋም ውስጥ እቅድ ውስጥ የለም ሪፖርትም ውስጥ ሊኖር አይችልም እቅድ ውስጥ ስለሌለ ማለት ያካል ጉዳተኞች ጉዳይ እኔ በተሳተፍኩባቸው መድረኮች ያካል ጉዳተኞች ጉዳይ ምን አረጋችሁ የሚል አንድም ጥያቄ አይነሳም ስለዚህ የተለያዩ ቋሚ ኮሚቴዎች በስቶካሽ ምክር ቤት ስር ያሉ ቋሚ ኮሚቴዎች አሉ እነዛ ቋሚ ኮሚቴዎች በስራቸው ያሉ ተቋማትን ሲገመግሙ ይሄን መጠየቅ አለባችሁ ይሄን መጠየቅ ሲጀምሩ ነው አለበዛማ አስፈጻሚ አካላት ላይ እኮ አዩ ሰካተተ በስራችሁ ውስጥ ያካል ጉዳተኞች ጉዳይ አካታችሁ ስሩ ተባለ ግዴታ ተጣለ ማለት ስለዚህ የሚኒስትሮች ምክር ቤትም ራሱ ስራውን ሲገመግም የሚኒስትሮችን ስራ ሲገመግም ካካል ጉዳተኞች አንጻር ምን አደረጋችሁ መብትን ተፈጻሚ ሊያደርገው የሚችለው ማን ነው መብቱን የሚጠቀመው አካል ነው መብቱን የሚጠቀመው አካል መብቱን የማይጠይቅ ከሆነ ወረቀቱ ጋር ነው የሚቀረው ለነበረን ቆይታ ከልብ ነው የማመሰግነው በቀጣይነት ግን ያንዳንዱን ርዕሰ ጉዳይ ያነሳን ከጋንጻርና ካፈጻጸም አንጻር እንዲሁም ደግሞ ማህበረሰቡ ማወቅ ያለበት ራስዎ አካል ጉዳተኛው መብቱን ጠያቂ ለመሆን ምንድነው ማነቃቃት የምንችልባቸውን ርዕሰ ጉዳዮች እየመረጥን እንዲህ እንዳሁኑ ሰፋ ያለ ሰዓት ወስደን የምንጫወት ነው የሚሆነው እዚህ ስቱዲዮአችን ድረስ መጥተው ይህን የመሰለ ሙያዊ ትንታኔ ስለሰጡን ልብና መሰግናለን በሁሉ ደግሞ እኔም አመሰግናለሁ የሶስተኛው ገጽታ ሲገለጥ ተቀጥረ የሰራባቸው ተቋማት ናቸው በዋናነት ኢሲዲዲን እናስተውሳለን ኢሲዲዲ እንደሚታወቀው የብዙ አካል ጉዳተኞች ህይወትን የሚነካኩ ስራዎች ፕሮጀክት ፕሮፖዛሎቻችሁን እናውቃለንና የኢሲዲዲ ቆይታ ምን ይመስል ነበር እንዴት ነበር ኢሲዲዲ የሚባለው ወይ ደግሞ ኢትዮጵያ ሴንተር ፎር ዲሴቢሊቲ ኤንድ ዴቨሎፕመንት ባይ ዘ ዌይ ያካቱ ልማትን ይዞ የመጣ በሰዓቱ አዲስ አካሄድን መርጦ የመጣ ተቋም ነው ምንድነው እንግዲህ እስከዛሬ ኢትዮጵያ ውስጥ በተለይ እስከ 2000 ሚሊኒየሙ ማግቢያ ድረስ የነበሩ አካል ጉዳተኝነት ላይ የሚሰሩ ተቋማት በአብዛኛው በሪሃብሊቴሽን ወይ ደግሞ በመልሶ ማቋቋም በመንላቸው ለምሳሌ አለ አይደለ ለምሳሌ አካል ጉዳት ሲያጋጥም በተለያየ ምክንያት የእንቅስቃሴ ድጋፍ የሚያገኝበትን ያንን ክህሎት እንዲጨብጥ የብሬል ትምህርት እንዲያገኝ አዳሪ ትምህርት ቤቶች እንዲቋቋሙ የሪሃብሊቴሽን ሴንተርስ ምንላቸው ለምሳሌ ፊዚዮቴራፒ አገልግሎት የሚገኝባቸው ብሬስ ተደርጎ እንቅስቃሴ እንዲያደርጉ እዛ ላይ ያተኮረ ነው በአብዛኛው ይሄ ደግሞ ምን አይነት ባህሪ ያመጣል አንድ ሰው አካል ጉዳት ሲያጋጥመው ማህበር ጋር ወሰደው የነገሌ ኮሌጅ ነው እነሱ እስኪ ሞክሩት አይነት ግንዛቤ ነው የነበረው ኢሲዲዲ ምንድነው ይዞ የመጣው በሰዓቱ እያንዳንዱ የልማት ስራ እያንዳንዱ የልማት እንቅስቃሴ አካል ጉዳትን ማካተት አለበት ያካል ጉዳተኞችን ጉዳይ ሜንስትሪም ማድረግ በውስጡ አካቶ መያዝ ይኖርበታል የሚል አዲስ ስትራቴጂ ይዞ መጣ ማለት ነው እኔ በግሌ በነበርኩበት ሁኔታ ከ
መጀመሪያ ደረጃ ትምህርት ጀምሮ እስከ ዩኒቨርሲቲ ያለው የትምህርት ስርዓት አካታች እንዲሆን ልዩ ልዩ ስራዎችን ሰርተናል። ስልጣናዎችን በመስጠት በተለይ ስልጣና ላይ ብዙ ስራዎች ሰርተናል። በግሌም እንደ ኢሲዲዲምና ብዙ ለውጥ ያየነባቸው በየደረጃው የነበሩ ምክንያቱም ዋናው ችግር የኛ ማህበረሰብ ቀን ነው ቀና ነው ግን መንገዱ ማሳየት ማነቃቃት ያስፈልጋል። አካል ጉዳት ማለት ማንም ላይ ሊከሰት የሚችል እንደሆነ ይዘነው ምን ዞሮ ልክ አንድ ሰው ሁሉ ጊዜ ሊሞት እንደሚችለው ሁሉ አካል ጉዳትም ሊያጋጥም የሚችል ነው። ኢንሹራንስም ይገባለት ጉዳይ አይደለም። ማን በተለያየ ምክንያት በራሳችን በልጃችን በወንድማችን በቤተሰባችን ሊያጋጥም መቻሉን ማስተዋወስ ማንቃት ብዙ ለውጥ ያመጣል። በእውነቱ ኢሲዲዲ ብዙ የማይተካ ሚናዎችን ተጫውቷል። አሁንም እየተጫወተ ነው ያለውና እዛ የነበረኝን ቆይታ እጅግ በጣም በፍቅርና በመልካም ስሜት ማስተዋወሰ። የኢናብን ወይም የኢትዮጵያ አይነ ስቡራን ብሔራዊ ማህበር ቆይታ ለስራ ጅማሬህ ነው? እዛ ትክክል ከዛ ነው የጀመርኩት። ስራን ለማግኘት እንዴት እድሉን አገኘ? ማለት አሁን በእናንተ ጊዜ ተምራችሁ ስራ ተወዳድሮ ከዛ ቅጥር ለመፈጸም የሚያስችል አቅም ነበር ወይ? በወቅቱ በጣም አስቸጋሪ ነበር። አንድ አመት ያለ ስራ ተቀምጫለሁ። ዲግሪን ይዤ አዲስ አበባ ውስጥ በየመስሪያ ቤቱ እየዞርኩ ቅጠሩኝ እያልኩ እያመለከትኩ ማስታወቂያ ሲወጣ ወዳደራለሁ። ሚስጥሩ አይገባኝም። ኢንተርቪው ላይ ወይ አልጠራም ወይ ኢንተርቪው የጽሁፍ ፈተና በጥሩ ውጤት አልፍና ኢንተርቪው ላይ አላቅም ወይ አልፈለጉኝም ይሆናል። ብዙ ችግር ነበር አይን ወይ ስለዚህ መልስ አይሰጠው። አዎ የለውም። እና መጀመሪያ የታደገኝ ልምዱን ለማግኘት የራሴ ማህበር ነው፣ የኢትዮጵያ አይነ ስውራን ማህበር። በአጋጣሚ የህግ አማካሪ ፖዚሽን ላይ እንትን ሲወጣ ተወዳድሬ እዛ ላይ ተቀጠርኩና ብዙ ለፍቻለሁ። እውነት ለመናገር ባህር ዳር ሄጃለሁ፣ ወደዚህ ወደ ደቡብም ወደ ወልቂጤ አካባቢ ሄጄ አመልክቼ ተወዳድሬ አውቃለሁ። በነበረው ውስንነት ማለት ነው፣ ያውም የገንዘብ ይህንን ለማድረግ በዛ ሰዓት ሲቪ እንኳን ኮፒ ለማድረግ ወጪ ይቸግራል እና ብዙ ውስንነቶች እያሉ ጓደኞቼንም ስራ ያዙም እንደዚህ እያስቸገርኩ ብዙ ለፍቻለሁ አንድ አመት። እና ከዛ በኋላ ነው እንግዲህ ልምዱ እየተገኘ ሲሄድ እኔም ሞር ዲዚቢሊቲ ላይ ያተኮርኩ ስራ። ያው እንግዲህ እንደ ማንኛውም ሰው አንዱ ወደ አንዱ ይዞኝ የተሻለ ነገር ላይ ደረስኩት እንጂ መጀመሪያ መቀጠሩ በጣም መከራ ነበር። ለወላጆች ስንተኛ ልጅ ነው ሙሴ? ሶስተኛ ልጅ ነኝ። ቤተሰቦች እዚህ ናቸው? አዎ፣ እናቴም አባቴም አሁን አዲስ አበባ ነው የሚኖሩት፣ ጀማ አካባቢ። ከአራት ወንድሞቼ አንዱ በህይወት የለም፣ ሶስቱ ግን አሉ። በዚህ አጋጣሚ ወላጆቼ ያው እንግዲህ ለራሴ ስቆርስ አይሆንብኝ እንጂ በጣም በፍቅር እጅግ በእንክብካቤ ነው ያደግኩት። የጓደኞቼን ታሪክ ስሰማ ብዙ ያው ማህበረሰቡን ለመውቀስ ሳይሆን ካለማወቅም ያው እንግዲህ አካል ጉዳት አይዋሽም፣ የእርግማን ውጤት የኃጢአት ውጤት ተደርጎ ነው የሚቆጠረው። በዚህ ማህበረሰብ ውስጥ ነው ተወልደን ያደግነው እና ያንን ግን ያለምንም መሸማቀቅ ካለምንም መቁጠር እኔ አባቴ ትምህርት ቤት ሲያስገባኝ እርግጠኛ ነበር፣ በትምህርት ተምሬ ውጤታማ እንደምሆን በጣም እርግጠኛ ነበር። ከድሮም ጀምሮ የሚመክረኝ እንዳጠና እንድማር ሁልጊዜ ነው የሚያበረታታኝና ያ ወላጆችም ስላሉኝ ይመስለኛል እኔ አንድም የእንክብካቤ ችግር ገጥሞኝ አያውቅም። አንዳንዴ አዳሪ ትምህርት ቤት መማር ችግር ነው። ብዙ ቤተሰቦች አዳሪ ትምህርት ቤትን እንደ መገላገያ ነው የሚያዩት። አንዴ ልጆቻቸውን ያስገባሉ፣ ከዛ በኋላ ዞር ብለው ያዩ። ይሄ በደንብ ያለ ሀቅ ነው እና በዚህ በኩል ወላጆቼ በጣም የሚመሰግኑ የማህበረሰቡ አመለካከት ሳይበግራቸው፣ በተለይ በተለይ ትልቁ ነገር ፍቅር ነው እና ያንን ሰጥተው ገንዘብ ላይኖራቸው ይችላል፣ ላያሞላቅቁኝ፣ እንደ ልቤ ላያለብሱኝ፣ እንትን ላይሉኝ ይችላሉ። ግን ከሌሎቹ ወንድሞች አትሊስት የተለየ ትሪትመንት አልገጠመኝም። የተሻለ ይሆናል እንጂ ሚስት ትሪትም አልተደረግኩም እና በዛ በኩል ዛሬም የማመሰግናቸው ናቸው ቤተሰቦች። ኢቭን ሌላው ቀርቶ ስለ ማህበረሰቡ በጎ እንዳስብ ይህ ማህበረሰብ የኔ ነው ብዬ እንድል አስተዋጽኦ አድርጎልኛል እና የማይተካ ሚና ተጫዋተዋል ብዬ አስባለሁ በህይወቴ። በነገራችን ላይ የኢናብ ግቢ ክፍት ነው ሁልጊዜ? ከእሁድ እስከ እሁድ እስከ ምሽቱ አንድ ሰዓት ድረስ ክፍት ነው። እስከዛ ሰዓት ደግሞ ሰው አይጠፋም። ሰው አይጠፋም። ምንም ጥረት ሰዎች ስራ ሳይኖራቸው እዛ ነው የሚሆኑት። አዎ፣ ስራ የሌለውም ሊሆን ይችላል፣ ስራ የሚፈልግ መረጃ የሚያገኝበት። አንዳንዴ ዋይፋይ ለመጠቀም ይመጡ አሉ፣ እንዲሁ ሰላም ለመባባል። ቅድም ላልኩሽ በተለይ ቅዳሜና እሁድ ብዙ ሰው ይመጣል።
عين سوران مهمر جيبي بتعمل ليالنا عالو تدمو ليلوش إندور جيموتش عالو دومينوز من ليلوش وقت على يعني تجاوت على ليلوشم يسأل أيو مزنايا أمارات وتشالونا لينيا غريان عند عين سوور ندلي لوزيكا ندلي بوتي أتربيت مهيرة يشلم لمن منجرو ترانسبورت وقفياو تمرت بيت النصر على مهيرة ما خرانو زيكة تماوست أدلم مزنايا بوت على مهيرة ليلا وكرتو جات على فهون لمسالي بقلالو مقبيت ويدقمو مزنانيا بيت عن بيرام لمتتات شايم لمتتات مهير بيفلك لك عند سو سيقابا ليلا وصو تكروتو بملو الزاسو لين كاياك تاجعو انقدا عرقوي ماسا منا ناس عنا تايش سمانا انا ياهولو قدبو تشالو ان ليلا وصو عدل لمنا النزي النزي فتنوش سلالو بقلالو اكساسا بالهونو ميقين يفلق نبات منو نبات بحرياتش نبات من نوع أبت النام من نزلنا نبى جبيس لونه بتأمر جاتنا. جالس وصلت وشابات النام على تدار. استيس اللي بيت سبعة شوط. قري بيت سبعة مسرس قسم من تعمتين وجنا. جنا. يوم جم رجال جي سبعة تعمتونا. هي أو موسى بالال. ولا تاني على جي سيتنج. هابن موسى بالالج. سوست نيام سيت الجي سيتنج. لإلنا موسى بالالج. نزين سوست لجوج. يعني يوم درجمو. አባይነሽ ከፍ ያለው ከመትባል የትዳር አጋሪ ነው እንግዲህ እኔ ትዳሬን በጣም ወደዋለሁ ኦፍ ኮርስ ብዙ ሰው ይወደዋል አቃለው ያው የራሴን ስም ከመግለጽ አቋያ ነውና በጣም ያው ማለት እንግዲህ ሰው ልጅ በመርጫው ትዳር ይመሰረተው ማይመሰረተው ትዳር ያለውንም የሌለውንም እኩል ማየት እንዳለብን ሁሉ ጊዜ የሚጸና እምነቴ ነው ነገር ግን ትዳር ደግሞ ራሱ የሚሰጣቸው ጥቅሞች አሉት። እምንኖርለት ተቋም እምንኖርለት ሰው አላማ እንዲኖረን የሚያደርግ ተቋም ነው ብዬ አስባለሁ። ልጆችን ለማሳደግ ሁሉ ጊዜ ስራ ላይ ነን ሁሉ ጥረት ላይ ነን የተሻለ ኑሮ ቤተሰባችንን ለመምራት ስራ ላይ ነን ጥረት ላይ ነን እና ያንን በጣም ኢንጆይ ያደርጋለሁኝ በልጆቼ በጣም ደስተኛ ነኝ በባለቤቴም እና ይሄን ይመስላል እንግዲህ ትዳርን ለተወሰኑ ሰዎች የተሰጠ በማግባቱ ጀግና የሚባል ሰው አለ ወይም ደግሞ አካል ጉዳተኛ ሆኖ አካል ጉዳተኛ ያልሆነች ሚስት ያለው አካል ጉዳተኛ ጀግና የሚባልበት ወይም ደግሞ ጉዳት አልባው ሰው ጎበዝ ደጋ ደረክ የሚባልበት ምን ሆነህ ነው የሚባልበት አጋጣሚ አለና ይሄ ግዜ አሁንም አለ ብለ ታስባለህ ነው ወይስ በነበር እንለፈው እነዚህ እነዚህ ጉዳዮች ሌላ ፕሮግራም ያስፈልጋቸዋል ለዛ ነው ነካክቺ ማልፎና ምንም ጥርጥር የለም ማህበረሰባችን ውስጥ ከፍተኛ ባያዛል አሁንም አዎ በጥብ እንዴ ይሄማ ምን ብዙ በጣም ብዙ የሚባል ማለት ነው አንዳንዴ በጣም ማደንቀው እኛማ ለምንደነዋል ግን የትዳር አጋር የሚሆኑን ጉዳት አልባ ሰዎች በጣም ይፈተናሉ። በዚህ ረገድ ሁሉ ጊዜ ምን እንደምለው በተለይ ሴቶች በጣም ብርቶች ናቸው። ወንዶች ላይ ውስንነት ያለው ግን ሴቶች ብዙዎቹ ሳይ ሴቶች ብርቶች ናቸው። ጉዳት አልባዎች ጋር ነው ማወር። እሺ። አካል ጉዳተኛ ያልሆኑ ሰዎች ያልሆኑ ሴቶች ማለት ነው። ወንድማ የጀግኖችም ጀግና ነው ለኔ። ለኔ ማህበረሰባችን ውስጥ ያለው ጫና ቀላል አይደለም ከጓደኛ ከቤተሰብ እንዴ ምን አተህ ነው ሰው ጠፍቶ ነው እሱን ስትመራ እሱን ስታግዝ ልትኖር ነው እንደዚህ ነው ተደርጎ የሚታሰበው ስቲል ወደ ተወደደም ተጣላ ምንም ቢሆን ቆመናዋ የተስተካከለ አረማመዷ ተረታችን መኮን ነገር አይደል ዘፈናችንም ያ በእያንዳንዱ አካላዊ ጉዳይ ላይ ያ ያ ማይና ማይና ማይ አይና ማይና ማይ ላይንማ ታዩ አይንማ ታዩ አባባሉ ራሱ አይን ገበያ ነው እኔ ገበያ አይን ሁሉ ይላል ለጎደ አይን ገበያ ነው እኮ የሚባለው ሁሉም ነገር የሚገኝበት ነው አይደል ገበያ ስለዚህ ሁሉም ነገር የሚሰራው ባይን ነው ባይን ነው ማለት ነው አይንማ ከሌለ ህይወት የለም ተብሎ የሚታሰበት ነውና ይሄ ሁሉ በሚባልበት በሚዘፈንበት በሚተረትበት ማህበረሰብ ውስጥ ጫና የለም ልንል በፍጹም አይቻለን እና ቀላል የማይባል ጫና አለ ያንን ደግሞ ተቋቁሞ በተለይ አካል ጉዳተኛ ያልሆኑ ሰዎች አብረውን ሲኖሩ እጅግ በጣም ለናከብራቸው ለናግዛቸው ነው የሚገባው ያ ማለት ለናግስል ምሳሌ በመሆን ማህበረሰባችን ውስጥ ራስን መቻል እንዴት እንደሚቻል
በማሳየት ጭምር እና አካል ጉዳተኛ ነው አካል ጉዳተኛ ይሆን ማለት እና እኔ በነገራችን ላይ ማህበረሰቡ ብዙ መውቀስ አልፈልግም ያው በ3000 አመት የተሰራች ሀገር ነው ያለችን ያንን ስንል ማህበረሰባችንን የዛ ዘመን ውጤት መሆኑን መዘንጋት የለብንም ስለዚህ ባንድ ጊዜ ለውጥ ሊመጣ አይችልም ግን ዘቤ ባንዴ ሊቀየር አይችልም አሁን አትሊስት በየቦታው ሲላል ሰማም እና ቀጥተኛ የሆነ አድሎ መገለል ብዙ አላይም ስለዚህ ቀጥተኛ ያልሆኑት ደግሞ እንዲቀሩ አሁን ያልሻቸው ማህበራዊ እንደው ገበናዎቻችን እንዲቀንሱ እንዲወገዱ በጣም ተስፋ አደርጋለሁ እኛ ሀገር በተለይ በሳተላይት የሚተላለፉ ቴሌቪዥኖች ብዙ አሉ ከ50 60 በላይ ይሳት በጣት ከሚቆጠሩ አካል ጉዳተኞች የኢትዮጵያ ህዝብ አካል ናቸው የነሱም ድምጽ የኢሳት ድምጽ ነው ብለው ይሄንን አይነት መሰል ፕሮግራም ከዘረጉ ጥቂት የቴሌቪዥን ጣቢያዎች አንዱ ይመስለኛል ካልተሳሳትኩ እና ይሄ ማለት ለኛ ብዙ ነው ለሌላው ምናልባት ሰዓት ማሟያም ይመስለው ጣቢያ ይኖራል አይ እንደው ሲሪየስ ጉዳይ ይሆንበትና ጆሮውን የሚኮረኩረው ብዙ ለጆሮ የማይሰጠው ፕሮግራም ሰው ማህበረሰብም ይኖራል ነገር ግን እንደ ጅማሩ በጣም ይበል የሚያሰኝ ነው አጋርነታችሁን በጣም በማክበር እንወስዳለን ግን ከምንም በላይ ክብረት ይስጥልኝ ኃላፊዎቹንም ጋዜጠኞቹንም አንቺንም በርቱ ማለት ወዳለሁ በጣም ነው እናመሰግነው አቶ ሙሴ ጥላሁን እዚህ ስቱዲዮአችን መተህ ያደረካቸው ብዙ አስተዋጽኦዎች አሉ ከልብ ነው ማመሰግነው በጣም ደስ ብሎኛል ውድ አድማጭ ተመልካቾቻችን እንግዲህ የሁለቱንም መሰናዶቻችንን እንደምትከታተሉና እንደተከታተላችሁን ተስፋ እናደርጋለን በተለያየ አጋጣሚ ላይ ሆናችሁ እንደ አዲስ ዛሬ የቴሌቪዥን ጣቢያችሁ ኢሳት ቴሌቪዥን ላይ ከሆነ ሁሌ ዳጉን እያያችሁ ከሆነ የኛ ቢሮ የሚገኘው ወይም ደግሞ ዋናው ስቱዲዮአችን በተለምዶ ባምቢስ አካባቢ አፎርቅ ህንጻ 10ኛ ፎቅ ላይ እንገኛለን ምርትና አገልግሎቶቻችሁ እንድታስተዋውቁ መድረካችን ክፍት ነው ኑ ስቱዲዮአችን እንነጋገር በሁሉም ጉዳዮቻችን ላይ የአካል ጉዳት ጉዳይ የሰው ሁሉ ጉዳይ ነው ለጊዜው አካል ጉዳተኛ ለሆኑ እነቱ ላይ ነው ያሉት ከዚህ በኋላ አካል ጉዳተኛ አትሆንም ወይም አትሆኝም ተብላ ቃል የተገባላት አንድም ሴት የለች አንድም ወንድ የለ ስለዚህ የአካል ጉዳት ጉዳይ የሰው ጉዳይ ነው ኑ አብረን እንስራ ከቀሪ የኢሳት ዝግጅት ጋር ቆይታችሁ ጥሩ ይሁን የኔ ዓለም ካሳሁን ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን ቸርን ሰንብት እስከ ሳምንት መልካም ቆይታ ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ